የዚህ ፕሮግራም የክብር ስፖንሰሮች ስካይሊንክ ቴክኖሎጂስ ኦስካር ቢዝነስ ግሩፕ እና ቀስተደመና አረቢያን መጅሊስ ናቸው። በጊዜ መንገድ ላይ ምን ያላጋጣሚ በህይወታችን ላይ ለውጥፋና እንደሚጋብዝ አናውቅም። በምን ቅጽበት ከእውነት ጋር እንደምንተዋወቅም ኢሚንት በመንራት አጋጣሚ ውስጥ ህይወታችን ላይ እስከወዲያኛው አዲስ ድባብ ይዞ የሚዘልቅ ፍኖት ይከሰታል። ከወል ባልቆጠር ነው የኑሮ አጋጣሚ መሃል የድሜ ልክ የብርሃን መስመራችን ይዘረጋል። ባልገመት ነው ቅጽበት የህይወት ወላችን ይበጃል። በልማድ መንገዳችን መሃል አዲስ የእውነት ወንዝ ይመነጫል። ለዚህም እውነት ምሳሌ የሚሆኑ መንገዶች እልፍ ናቸው። ይህ የኔ መንገድ ነው። የአላህ ሰላም ረህመትና አዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድን አጋር ሆኖ ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። የጥራት የውበትና የምቾት ዓለም የሆነው ቀስተደመና አረቢያን መጅሊስ የፕሮግራማችን አጋር ነው። ቀስተደመና አረቢያን መጅሊስን ማግኘት ከፈለጋችሁ ቤተል ቢጫፎ ቅፊት ለፊት ታገኙታላችሁ። እንደዚሁም ደግሞ ቁጥር 2ቱን መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ኦስካር ቢዝነስ ግሩፕ ወደ ውጭ ሀገር መሄድ ግድ ከሆነበት እኛን ሊያማክሩን ይችላሉ እያሉ ይህንን ፕሮግራም በክብር ስፖንሰር አድርገውልናል። እጅግ አድርገን እናመሰግናለን። ኦስካር ቢዝነስ ግሩፕን ቦሌ ፍሬንድሺፕ ህንፃ 5ኛ ፎቅ 508 ላይ ታገኙታላችሁ። ለበለጠ መረጃ 0994444444 ወይም 0994454545 ላይ ደውላችሁ ልታገኟቸው ትችላላችሁ። አጋራችን ስለሆነ ኦስካር ቢዝነስ ግሩፕን እጅግ አድርገን እናመሰግናለን። በአለባበስ በኩል አጋር የሆነን ደግሞ ቱርኪሽ ትሬንድ አልባሳት ነው። ቱርኪሽ ትሬንድ አልባሳትን እጅግ አድርገን እናመሰግነዋለን። ቁጥር 1ን ቤተል አዲስ የገበያ ማዕከል 1ኛ ፎቅ የሱቅ ቁጥር 01፣ ቁጥር 2ን ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር 3 ቤተል አልመሻን ህንፃ 1ኛ ፎቅ የሱቅ ቁጥር 102፣ እንደዚሁም ደግሞ ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ግራውንድ ላይ G7 ላይ ታገኙታላችሁ። የቱርክ አልባሳትን ከፈለጋችሁ ቱርኪሽ ትሬንድ አልባሳትን እናመሰግነዋለን። ሌላኛው አጋራችን ሚና ፈርኒቸር ነው። ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ላደረገልን እናመሰግናለን። ሚና ፈርኒቸርን ጃሞራ ህንፃ 1ኛ ፎቅ ላይ ታገኙታላችሁ። ሁሉንም አጋሮቻችን እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን እናንተም 9282 ላይ ወይምን በማስቀደም እንደዚሁም ደግሞ በሚንበር ቲቪ የማህበራዊ ትስስር ገጻችን በፌስቡክ፣ በቴሌግራም እንዲሁም በኢንስታግራም ላይ ለምታደርሱን ሀሳብና አስተያየት እናመሰግናቸዋለን። እንዲሁም ደግሞ በዌብሳይታችን www.minbertv.com ላይም ሀሳቦቻችሁ ልታጋሩን ትችላላችሁ። በተጨማሪም 0937116899 ላይ ደግሞ ደውላችሁ የእናንተን የህይወት መንገድ ለሌሎች ብናሻገርና ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ በጣም ደስ ይለናል። አብራችሁ እንድትሆኑ እንጋብዛችኋለን። የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ቆዩ። የዛሬው መንገደኛዬ ለነፍሱ የሂዳያ ጀንበር ወገግ ከማለቷ ጋር አላህ ሱብሃነ ወተዓላ ልቦቻቸውን ከፍቶላቸው ቃሉን ካፈዙ ባሮቹ መካከል አንዱ ነው። የትላንትናው አማር አድማሱ። የዛሬው መንገደኛዬ ሐፊዝ አንዋር አድማሱ ጋብዣለሁ። እባክህን። ሰላም አለይኩም። ወአለይኩም ሰላም። እንኳን ደህና መጣ። እንኳን ደህና ቆያችሁ። አረፈል። መርሐባሽ። ሰላም ነው? አልሐምዱሊላህ። እንዴት ነህ? ደህና ነሽ? አልሐምዱሊላህ። ሁሉ ሰላም ነው? ሁሉ ሰላም አለን። አክብሬን ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ። እንኳን ደህና ቆያችሁ። እኔም እንግዳ አድርጋችሁ ስለጋብዛችሁኝ ከልብ አመሰግናለሁ። ደሴ ነው የምትኖረው? አዎ ደሴ ነው የምኖረው። አዎ እዚህ የመጣኸው አጋጣሚ ነው። እኛም ደግሞ በአጋጣሚ ይዘናሃል። ያው አጋጣሚ መጣው፣ ያው አጋጣሚ እናንተ ደግሞ የያዛችሁኝ የጠቆመን ሰው አለ። እጅግ አድርገን እናመሰግናለን። በዚህ አጋጣሚ እንግዲህ በመንገድ ላይ እንመላለሳለን። ኢንሻአላህ። እኔም አመሰግናለሁ። መርሐባ አንዋር። በደሴ አልካ ዩኒቨርሲቲ በማኔጅመንት ተመርቀሃል። በወሎ ዩኒቨርሲቲ ደግሞ በአረበኛ ቋንቋ ተማሪ ነህ። ትምህርት እንዴት ነው? ትምህርት ምንም አይልም ነበር፣ አልሐምዱሊላህ። ልክ እንዳልሽውም ያው በአልካን ዩኒቨርሲቲ በማኔጅመንት በዘንድሮ አመት 2013 ነሐሴ 29 ግራጁዌት አድርጌያለሁ። በዛውም በተመሳሳይ ደግሞ አረቢክ ወሎ ዩኒቨርሲቲ እንደዚሁም እየተማርኩኝ 3ኛ አመት ጨርሼ 4ኛ አመት ያው ልንመዘገብ ይህ ችግር ተፈጠረና ያሱ ተቋረጠ። በዛ ምክንያት ያው ወደ አዲስ አበባ መጣሁኝ ማለት ነው። ለጊዜው እዚህ ነህ? እስካሁን በማኔጅመንቱ እየሰራህበት ነው ወይስ ሙሉ ተማሪ ነው የምትባለው? በማኔጅመንቱ እንግዲህ ገና ግራጁዌት አደረኩኝ። ያው ገና እየሰራ ማለት አይቻልም፣ ፍለጋ ላይ ነኝ ማለት ነው። ስራ ገና እየፈለግኩኝ ነው ማለት ነው። እንግዲህ እንደ አዲስ ከመወለድ ጋር አብሮ አዲስ ስያሜም ይሰጥና በዛ ስያሜ እንጠራለን። አንተ አማራ ከሚለው ስያሜ ወደ አንዋር ነው የመጣኸው። አንዋርን የመረጥክበት ምክንያት አለ ወይስ እንደዚሁ? አይ ዶንት ኖ። ምክንያት የለኝም። ሰው ነው ስሙን ያወጣልኝ፣ ሰው ነው እንጂ እኔ መርጬው አይደለም።
እኔ ምንም ነገር ማቀው ታሪክ አልነበረም ያው ያወጣልኝ ሌላ ሰው ነው ማለት ነው አኗር የሚለውን ስም ማለት ነው መጀመሪያ ግን ማን ጠራህ አኗር ብሎ መጀመሪያ የጠራኝ አኗር ብሎ ያው ኡስታዝ መሐመድ ሐሰን ይባላል የየመርከዛችን ሙዲር ነው እሱ ነው አኗር ብሎ ጠራኝ ከዛው በአኗር ጸደቀ እስካሁን ድረስ ያው አኗር ነው የቀረው ማለት ነው አማራ በተባለ አሁን ዞረ ተላላ ወይስ እንዴት ነው ነው ጭራሽ ተረስቻለሁ ወይ እኔ ነኝ አስተውስኩ አንቺ ልጅ ያቻውስ እንዴ ተረስተሃል ይቃ አይ ነገሩኛ በአኗር ስለምናወራ ድጋሜ አላስተውስም እሺ እሺ ወደ ተፈጥሮ አይምነት ከተመለስክ ምን ያህል ጊዜ ሆነ ሮዲ 8 ወር 9 አመት ሆነኝ ታዲያ ራስን ለፍጥረት ዓለም ወገዥ አላህ Subhanahu Wa Ta'ala ማስገዛትን እንዴት አገኘኸው ነው ራስን አገኘሁበት ቦታ ለነገርሽ አልችልም ማለት በጣም እጅግ ደስተኛ ሆኜ ነው ያገኘሁት ራሴን ማለት ነው በጣም በሚገርም ሁኔታ ተለውጬ እኔ ማንነቴ ሁሉ ተቀይሯል እንዴ እስከምል ደረጃ ድረስ ሆኜ ያገኘሁት ራሴን ማለት ነው ስሜቱ ከልክ በላይ ነው እጅግ በጣም ደስ የሚል ስሜት ነው ያለው ያንን ስሜት ግን እኔ ምናልባት ይሄንን ሰው ራሱ የተገበረ ሰው ሊረዳኝ ይችላል ብዬ ገምታለሁ እንጂ ስሜቱ በጣም ትልቅና እጅግ ደስ የሚል ነበር ስሜቱን ግን በዚህ አይነት አማርኛ ላይ መግለጽ አልችልም። አኗር ብዙ ጊዜ ለጁማ የተለየ ቦታ አለ እንትላለ። ሁለት ደስ የሚሉ ቀኖች በጁማ አጋጣሚ ስላገኘዋቸው ነውና የመጀመሪያው ያው አንደኛ ይሄን ሻሃዳ የተቀበልኩበት ቀንም ስለነበር ለይት ያለ ቀን ለይት ያለ እንትና አለ ለጁማ። ሁለተኛ ደግሞ እንደዚሁም ጁማ ቀን ነው ወደ መስጂድ ስገባ የዛን ቀን የተደሰውበት ቀን ስለነበረ እጅግ ለየት ያለ ደስታ ለኝ ለጁማ ቀኖች ማለት ነው እና የዛን ቀን ሻዳ ተቀበልኩበት ታይም እና ልክ መስጂድ ስገባ ያገኘዋቸው ነገሮች በጣም እጅግ ለኔ ትልቅ ቦታ ስላላቸው እና ለነሱ በጣም ለየት ያለ ቦታ ነበር እንግዲህ ለመጀመሪያ ጊዜ ከአላህ ጋር የተገናኘህበት ቀን ነው ለመጀመሪያ ጊዜ መስጂድም ገብተህ ደግሞ ለአላህ የሰገድክበት ቀን ስለሆነ አይ እነዛ ቀኖች ስለሆኑ በጣም እጅግ ለየት ያደረጋቸዋል ማለት ነው በጣም ደስ የሚል ቀን ነው ቀኑን ግን መርጠህ ነው ወይስ አጋጣሚ ነው አጋጣሚ ነው والله ምርጫ አይደለም ምርጫ አልነበረም እስኪ ወደ ኋላ መለስ እንበልና ተወልደህ ወዳደክባት ከተማ ወደ መካነ ሰላም እንዝለቅ እንችላለን አይደል ጉዛችንን ከዛ እንጀምር ኢንሻአላህ ስሰማ የሃይ ስኩል ተማሪ ያለህ በጋርደህ ነበር አሉ ከመማር ጎን ለጎን አራጅ ነበርክ እንዴ ኖ ኖ አልነበርኩ አጋጣሚ ነው እንጂ በግ ያረድኩት ያንኑ በግቱ ኦሬዲ አስቸግራ ነበርና በግቱ እና ከልክ በላይ ታስቸግረኝ በግቱ በቃ መጨረሻ ላይ ያለ የወሰድኩት እርምጃ በሷ ላይ ማረድ ነበር በሰዓቱ እንጂ እንዴት ማለት እንዴት ማለት ማለት በግቱ አስቸጋሪናት ሰው እህል ትገባለች የሆነ ቤት ውስጥ ገብታ ታጠፋለች እና አስቸጋሪ ስለሆነች በጣም ብዙ ጊዜ ለኔ ስላስደበደበች እሷን ማጥፋት ፈለኩ እና በዛ እኔ እሷን አረድኳት ማለት ነው ሱብሃንአላህ እሷ በሆነ ነገር ስታደርግ አንተ ለምን ትገረፈው እኔ ነኝ የምገረፈው እሷ የሆነ ነገር ስታደርግ የሆነ ነገር ስታደርግ ቀጥታ ሌጋ ነው የሚመጣው የምገረፈው እኔ ነኝ ያኔ በግቱም እንግዲህ ማጥፋት አለብኝ ብዬ ወሰንኩ በዛ ሰዓት እሺ በግቱን ኦሬዲ እሷን አረድኳት ከዛ በኋላ አለቀ ነገሩ ማለት ነው ጣፋች በግቱ እኔም ከዛ በኋላ የመጨረሻ ድብደባና ነገር ሆነልኝ ከዛ በኋላ አለው አለቀ እሷ በመታመጣው ችግር የሚደርስብኝ ችግሮች የዛን ቀን አለቀ ማለት ሳርዳት ምንም በደበደብም ብልም በግቱ ምንም መነሳት ወይ ምንም ሆነ አትችልምና በቃ ይዛን ሰዓት አረድኳት ከዛ በኋላ ተመጣው ምን ተባለ በቃ አለቀ እንቱ እንትራለች ሞተች ነው ተገላገልኩ ማለት ነው ቆይ ቆይ አይ አይደለም እንዴ ልትበላ አይደለም እንዴ ልትበላ አይደለም ልትበላ አይደለም እኔ እንደነገርኩሽ አሁን አስተግራይ ነው እኔ ያስተበደበች ስለነበር ነው በግትም በሰከጣኝ ያጠፋት والله ሰሞት እንደዚህ አይደለም ብቻ በጋርኖል ሲባል ነው ሰሞትና አስተነገጥከኝ እና አረድኳት ብለህ ተናገርክ አልተናገርኩም በምን ታወቀ ታዲያ ውጭ ላይ ዘው ቤት አካባቢ ነበርና ካጥሩ ውጭ ነበር በግቱ በጎቹ ያሉት የሆነ አዱማ ምናምን አለበት ታቂ ከሆነ እዛ ጋር ነበር ግራር ስር ነው አርጃት እኔ ይጃሉ እነሱ ሲወጡ ታርዳ አገኘሁት እሺ ከዛ በኋላ ማን እንደነ ያው ምንም እኔ እንደሆንኩ ይታወቃል ነገሩ ተረጠረ ያውንም ተናገርኩ በቃ ብዙ ጊዜ አስመጣኛለች እቺ በቅ በቃ ከዚህ በኋላ በሷ ምክንያት እኔ ሞት የለብኝም ብዬ ነገርኳቸው ያው እኔ የመጨረሻ ድብደባ ተደረገብኝ እኔ ኦሬዲ በግቱም አነሷት ከዛ ግን አይቆጭህም አሁን ያው ላይ ቁጭኝ because ያው በግቱ የሰራችን ስራ ነው ሳስበው ምንም አይቆጭኝ
አላሳዘነችም ግን? በኋላ ግን አሳዝናኛለች ግን የሰራችን ስራ ሳስበው ነው በቃ እንደዛ አይነት ውሳኔ ወሰኩባት እንጂ እንደዚህ በማድረግ ግን ኦሬዲ ትንሽ ተጸጽቻለሁ። በኋላ በጊቱ አሳዝናኛለች ግን ምንም ማድረግ አልችልም። በጊቱ ኦሬዲ ሄዳለች። ፈገግ ብለን ጀምረናል። መካነ ሰላም ላይ እንግዲህ በፈገግታ ከጀመረን ጉዟችንን ጥሩ ነው። ብዙ እንጓዛለን ብያስባለሁ። ኢንሻአላህ። ወደ ቤተሰቦች ጋር እንመለስና መቼም እንግዲህ አንድ ሰው እምነቱን የሚወርሰው ከቤተሰቦቹ ነው። በቤተሰቦችህ እምነት ላይ ጽናትህ ምን ነበር ያጎደለው? ወላሂ እንግዲህ በቤተሰቦቼ እምነት ላይ ጽናትህን ያጎደለው ነገር ቢኖር ያው ብዙ ጊዜ የሚያደርጉት ነገር በቃ ለኔ ዝም ብሎ ሎጂካሊ አምሬ አክሴፕት አድርገው ብቻ ይሁን ጥያቄ ይፈጥርብኛል። እንዴት ነው ማለት ነው ጥያቄ ይፈጥርብኛልና በቃ በዛ ላይ አብሰደስላሉ። በቃ በዛ ሁኔታ ሳብሰደስል በቃ አልቀበለውም። በቃ እነሱ አብሬ ልሄድ ቀያላል ብዙ ጊዜ እነሱ ጋር ቆያለሁ የሚያደርጉትን አድርገ ይሆናል ግን ደስ ብሎኝና ለኔ እርካታ ሰጥቶኝ አይደለም ያን ነገር ማድረገው። በቃ በዛ ምክንያት ይሆን አሻከረብኝ። ገባሽ? አምልኮቱ ላንተ ላይምሮህ የሚቀበለው ነገር አልነበረም። እንዳልሽውም አምልኮቱ አንደኛ አለ ቤተ እምነት የምትሄጂው ቸርች ወይም መስጂድ የምትሄጂው የሆነ እርካታ ልታገኝ ነው አይደለ? ግን እንሄዳለን ቢያንስ አንቺ ስትሄጂ የሆነ እርካታ ልታገኝ ነው የምትሄጂው አይደለ? ወደ ቤተ እምነቶች ያኔ ነኝ ግን ምንም እርካታ አግኝቼ አይደለም የምመለሰው። የሆነ ደብሮኝ ራሴን አሞኝ በቃ መሰል ነገሮችን አጋጥሞኝ ነው የምመለሰው። እና ይሄ ደግሞ አንድ ጊዜ ብቻ አይደለም ብዙ ጊዜ ነው ስንሄድ በቃ በዛ ነገር እርካታ አግኝቼ አይደለም። በምን ተገብራቸው ወይም በምን እንቀሳቀሳቸው ነገሮች እንደዚህ አይነት እርካታ አግኝቼ ስለማልመለስ ሁሌ እንደዚህ ሆነ። ይሄ ነገር ምንድን ነው እላለሁ። ሁሌ ሲሄድም አሞኝ ደብሮኝ ነው የምመለሰው። ብዙ ጊዜ እንደዚህ ሲደጋገምብኝ ያ ነገር አሻክረው ውስጤ ሌላ ነገር ማሰብ ጀመርኩ። ምን ማሰብ ጀመርክ? ማለት በቃ አንድ አምላክ የሚል ነገር ሰማ ነበር እና ብዙ ነገር ያውኛ በዛ በኩል ብዙ ነገር ምን ጥራቸዋለን አምልኮ ብለን ማለት ነው። ከዛ ያ ነገር በቃ ይሄ ነገርማ ወደ አንድ አምላክ የሚለውን ውስጤን በቃ ዝም ብሎ ያስደስተዋል ነው በዛኛው ዓለም ሆኜ ማለት ነው። እና ያ ነገር በቃ ስለዚህ አንድ አምላክ የሚወደሚለው ነገር ማጣራት አለብኝ ወይም መግባት አለብኝ የሚል ዝም ብሎ ውስጤ ያሻክር ነበር ራሴ ላይ ብቻ ማለት ነው። እንደዛ ያለ ግን በጣም ብዙ ጊዜ ቆይ የሆነ ምሳሌ በቃ መሳለም ነው አሁን ያኔ አረካኝምና እነሱ ለማሳለም ይሞክራሉ የሐማት አባቶቹ ማለት ነው። ከዛ ያኔ አላሳለም የሚል ነገር ሁሉ ላቸዋለሁ። ለምን ድርማ ተሳለሙ ምናም ብሎ እንት ሲሉ በቃ እኔ አልችልበት በቃ አልፈልግም ምናም ብዬ መንገድ ሁሉ ቀይስባቸዋለሁና ከዛ ሰዓት ጀምሮ ቤት ራሱ ይመጣሉ። ከአባቴ ጋር በጣም ትልቅ ሪሌሽን አላቸው። ስሰማ አባቴም ደግሞ ያው ወደ ከነሱ የቤተ ክርስቲያኗ ኮሚቴ ነገር ነው ብዙ ይቀራረባሉ ከነሱ ጋር ኦሬዲ በጣም ትልቅ የሆነ ግንኙነት አላቸው ከሃይማኖት አባቶች ጋር ማለት ነው። እና ከዛን ታይም ጀምሮ በቃ ቤት ራሱ ሲመጡ ያልጃል እንደ ያስቸጋሪ ልጅ ነው በቃ እነሚሉኝ እነሱ ራሱ። ከዛ በቃ እንደዛ ይብሉ ይመጣሉ ቼክ አድርገው አለም አምላቸዋል ግን የሆነ ደስ ባይላቸው ይመጣሉ ይገባሉ ቤት ያው ጸበሉና ንረጫቸው ይገባሉ ይምሰርቱን ሰርቱ ይወጣሉ። አንተ ምን ነበር ጥያቄክ? ጥያቄ ነበር መጠይቃቸው ጥያቄዎች ነበሩ? ለነሱ አልጠይቃቸውም ለቤተሰብ ግን ላለው በቃ እንደዚህ ይሄ ነገር አያርካኝ ምናምንና አላለው እንጂ አብዛኛው ግን ምሽከረከረው ነው ውስጤ ላይ ነው እንጂ ለነሱም ጥያቄ አላቀረብኩም። ግን ውስጤ ላይ በቃ ይሄ ነገር አያሳምነኝ አለ በቃ ዝም ብሎ ነገር አላሳምነኝ አለ በቃ ይሄ ውስጤ ላይ ምንም የሚጥለው እርካታና በቃ ደስታ የለም። ያ ነገር ግን ለነሱ እንደዚህ ጥያቄ አላቀረብኩላቸው። አንተ ምታስበውን አንዱን አምላክ ፍለጋ ጀመርክ ወይስ ወዴት ተጓዝክ? አልጀመርኩም በዛ ሰዓት እንደዛ ያልኩ በጣም ብዙ ቆየሁኝ። ከዛ በኋላ እሱን በቃ በውስጤ እንደዚህ የሚለው አንድ አምላክ የሚለው ውስጤ ነው ትንሽ ብቻ ደስ ይለዋል። በቃ ያንን ሳስብ ብዙ ነገሮች ከዛ ጋር ኮምፒውተር ታደርጋቸው በቃ ይሄ ነገር አንድ አምላክ የሚለው በውስጤ ይጨለጨል ነበር። እንደዛ ያለ ግን በጣም ብዙ ጊዜ ቆይቷል። ግን አንድ አምላክ ብቻ ሲሉ ውስጤ ላይ ጠብ የሚል ነገር አለ። እነዛ እርካታ ሳይሰጡ ሲቀሩ ግን የምሰማው ነገር አንድ አምላክ በቃ አላህ የሚለውን ወሬ ሰማ ስለነበር በቃ ምንም ነገር የሚያደርጉት ነገር የለችም። በሰፈራችን ሙስሊሞች አብዛኛዎች ነበሩና እንደዚህ አይነት በቃ የሆነ ነገር የሚያደርጉት የሚያወጡት ነገር ስለሌለ ከዛ በቃ ወደ አንድ አምላክ መምጣት እንዳለብኝ ውስጤን አሳመንኩት። አንድ አምላክ አላህ መሆኑን ምን አሳወቀ? ምንም አላውቅም ግን ሰፈር ላይ ሲሉ አላህ ብቻ ሲሉ ነው ማቀ አንድ አምላክ ነው የኛ ይላሉ። አንድ አምላክ ነው የኛ የሚሉ ሰዎች አሉ በሰፈር ላይ ማለት ነው። ከዛ እኔ ዝም ብዬ ጆሮዬ ይሰማል የኛ እኮ አላህ አምላክ አንድ ነው ይላሉ። በቃ ወደዛ እኔ ልቤ ሻቀለ። በቃ አንድ ሻቀል የሚያደርገኝ እንግዲህ ማን እንደሆነ እሱ አላህ ነው የሚያውቀው። መርሃባ ስንመለስ ምናወራቸው ነገሮች ይኖሩናል።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ ነው መንገድ ነው አብራችሁን ስላላችሁ እና መሰግናችኋለን ተመልሰን መጣለን ቆይታችሁን ከኛ ጋር አድርጉ ከምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከመማከር ጀምሮ ህክምናውን አጠናቀው እስኪመለሱ ድረስ ያሉ ጣውረዶችን ለኛ ይተውልን። ኦስካር ቢዝነስ ግሩፕ በአለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የህክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የህክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሙ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ ያስተርጓሚ፣ የሆቴል፣ ከህክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን የውጭ ሀገር ትምህርት ማማከር አገልግሎትና በኢምፖርት ኤክስፖርት ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንጻ 5ኛ ፎቅ ቢሮ ቁጥር 508 ለበለጠ መረጃ በ0994444444 በ0994454545 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ ረፍተን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጠንቅቅ ተደርገው በተሰሩ መጅሊሶች አስቦ ምቾትን ከውበት ጋር እንካቹ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በቦንድ ሬት የተሰሩ ባለፍሬም መጅሊሶች፣ እንዲሁም ከእጅ ንክኪ ነጻ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ 2ኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0933917676 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። በየለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ የሆነ መጥቷል። ታዲያ ምን ተሻለ? ያደረሰው ፈቃድ የመኪናው ሞተር እንዳይነሳ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳን ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቱ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችል መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ወደ ሀብቶን ያፈሰሱበት ተሽከርካሪውን ከዘራሾች ለመከላከልና ለስራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ህይወት። ውድ የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁ ቴሌ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ ወይም በማስቀደም ሐሳቦቻችሁን ልትልኩልን አስተያየቶቻችሁንም እንደዚህ ልታጋሩን ትችላላችሁ። በ0937116899 ላይ ደውላችሁም በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁ ብትመጡ ደስ ይለናል። ቆይታ ያደረግን ያለነው ከመንገደኛ የአንዋር ጋር ነው። አብራችሁን ልትቆዩ እንጋብዛችኋለን። እንግዲህ ቀደም ባለው ሐሳባችን ላይ በቤተሰቦች እምነት ላይ ጽናት እንደጎደለብህ ነግረህን ነበር። ጽናትን ያጎደለው እንግዲህ ባለህበት እምነት ላይ ያለው የአምልኮ ስርዓትም ሆነ ከጌታ ጋር ያለው ግንኙነት ላንተ እርካታ አልሰጠህም። ስለዚህ ከባቢህ ላይ ያሉ ሰዎች ስለ አንድ አምላክ፣ ያን አንድ አምላክ ደግሞ አላህ እያሉ ስለሚያወሩ ልብህ ወደ አንድ አምላክ መጠጋት ጀመረ። ያን አንድ አምላክን ልብህ እየፈለገው ነው ያለው። ያ የምትፈልገውን አምላክ ወደ እሱ ቀጥታ ተጓዝክ ወይስ ምን አደረክ? ወደ እስልምናንም አላገኘው ከዛም ጋር ካታላገኘው መካከል ላይ ያው አንድ አመት ያክል በ ሃይማኖት አልበኛ በዛ መልኩ
ቆየሁኝ ዝም ብዬ ማለት ነው። ባለህበት እምነት ሆነ አምልኮት የሚባል ነገር የለም? አምልኮት የሚባል ነገር የለም። ባለሁበት ሃይማኖት ላይ ሆኜ አምልኮት የሚባል ነገር የለም። በቃ ዝም ብዬ ወደዚህኛው ዓለም እስከምቀላቀል ድረስ ምንም በቃ አምልኮት ቀርቷል ምንም ቀርቷል ዝም ብያለሁ። ተሰማ አባትህ ተደጋጋሚ በሚሉ ንግግሮች እልህ ውስጥ ገብቶ ነው ሸሃዳ ያዘው አሉ። እውነት ነው? ምናልባት እስኩ እንደ ሁለተኛ ነው። እውነት ነው? እንደ ሁለተኛ ነው? እንደ ሁለተኛ ነው። እሺ። አንደኛው ቀደም ያወራናቸው ጽናትን ያጎደለው ነገር ነው። ጽናትን ያጎደለው ነገር ማለት ነው። ሁለተኛው ግን ፋዘር የሚለኝ ነገር አባቴ የሚለኝ ነገር ይሄ እኔ ሽንት አይደለም ያለ አምሮይን የሚጠብሰው ነገር ካልሆነ ያንተ ሽንት ካልሆንክ ያው ሌላ አባቴን አሳውቀኝ እስከምን ድረስ የተባባልን ብዙ ጊዜ ተቻደገ የነበረ እሱ ይሄን አማርኛ ያያለና ሁለተኛው ወደዚህ እንደገፋፋ አደረገኝ። ለምን ነበር ከአባቴ ጋር እንደዚህ ያለ ግንኙነት ውስጥ የገባችሁት? ቤተክርስቲያን ሄደስ ላይ አልሄድም ስለው የሆነ ቤት ሲዘጋጅም የማህበር እንትን ሲዘጋጅ ቤት ላይም አላግዝም። እነዛ ሲዘጋጁ የሚያስፈልጉ ማቴሪያሎች አሉ። እነዛ ማቴሪያሎች ለማዘጋጀት ሲባል እኔ ከዛ ውስጥ አልሳተፍም። የትኛውም አምልኮ ላይ ራስን ማሳተፍ አትፈልግም ነበር? ራስን ማሳተፍ አልፈልግም በቃ ተውኩኝ። በዚህ የተነሳ ካላቸው ግንኙነት ጥሩ አልነበረም? ጥሩ አልነበረም በቃ ከእሱ ጋር ጥሩ አልነበረም። በጣም ብዙ ጊዜ እንደዛ ይለኝ ነበር እሱ። ስለዚህ በሁለቱ ምክንያቶች አላህ ሰው አድርጎ ወደዚህኛው ዓለም እንድቀላቀል ያደረገኝ። አዎ እንግዲህ የነገረኝ ሰው አንተንም እንግዳ አድርጌ እንደጋብዝህ የነገረኝ ሰው ላይ ምንድነው በአባቱ በሚናገራቸው ንግግሮች እልህ ውስጥ ገባና አንድ ሸህ ጎረቤት ነበራቸው እዛ ሄዶ ሸሃዳ መያዝ ፈልጋለሁ ብሎ ሸሃዳ ያዘ ብሎ ነገረኝ። እውነት ነው? ያው እንግዲህ ሸህ ባይሆንም ልጁ በድኑ ትንሽ ጠንካራ ነበርና እሱ ጋር ነው እንተው አቋለሁኝ እዛ በዛ ሰፈር ማቀው እሱን ስለነበረ በዚህ በ በድኑ ጠንከራለና ሻሃዳ ይሰጠኛል ብዬ የምገምተው ሰው እሱ ስለነበር ከዛ ነው እስልምናን መቀበል አለብኝ ብዬ ከወሰንኩ ታይም ጀምሮ ከዛ በኋላ እሱ ጋር ወደ ሻሃዳ ለመቀበል ጁማአ ቀን ነው ከአሱር በኋላ ነው ሻሮ ስጄ ልብስ ቀይሬ ነው ቀጥታ ሄድኩት ወደ እሱ ማለት ነው። ሄድኩኝና ሻሃዳ መቀበል ፈልጋለሁ መስልም ፈልጋለሁ አልኩት። በጣም እጅግ ደስ አለውና እሻለኝ በቃ እሺ ብሎ ቤት ደርሶ መጣ። እዛው የሆነች ቦታ ላይ ሻሃዳ ሰጠኝ። ሻሃዳ ለመያዝ ንጹህ ሆኖ መቅረብ እንደሚያስፈልግ ከዛም ባለፈ በምን አወቅ ይገነሱ? ወላሂ እሱ ነገር ማለት ብዙ ጊዜ ያያለውና እንደዚህ ታጥበው ምናምን ነው የሚሄዱት ወደ መስጂድ ልጅ እና ንጹህ ሆኖ መሄድ በቃ የሚለው አሰብኩና ራሴ በሸዋሮ ሰርኩ ልብስ ቀየርኩኝ የለበስኩ ቀይሬ ነው ሸዋሮ ስጄ ነው የሄድኩት። ይሄ ነገር በቃ እንደዚህ መሆን እንዳለበት ግን እንደዚህ አላቅም ነበር ግን እንደዚህ ኩኝ ነበር የሄድኩት በዛ አጋጣሚ። መጨረሻ ላይ ግን መስለም አለብኝ ብለህ እንድትወስን ያደረገ ሀሳብ ምን ነበረ? ያኔ ሲስተሬ የኔ ታላቅ ሲስተር ነበረች እና እሷ መታችን በእንትን የሆነ የፋዘር አሉ አደለ ሃይማኖት አባቶች ቄሶች የሚይዟት ረጅም ነገር በሷ አንተ መስቀልህን ጥለህ ምናምን እያለች በቃ የሆነ ሰዓት አነሳችና ከአንድ አመት ከምናምን በኋላ አነሳችና የሆነች ቤት ሳር ቤት ነበረች በዛች እያዟዟረች መታችን እዚህ ጋ ጥርሴም ትንሽ ተሸረፈ ከንፈሬ ሁሉ ደማ። ከዛ በቃ ፋዘርም ደጋግሞ ይናችን አማርኛ ስለኝ ስለነበር በቃ መስለም አለብኝ ብዬ ያችን በቃ ሞቲቬት አደረገችኝ ያነቃቃችኝ እሷ ነበረች እና ቀጥታ ሂጅ መስለም አለብኝ ብዬ ወሰንኩኝ። ቀጣ እንዳልኩሽ ሄድኩኝ እሱ ጋር በዛው ሰለምኩ አልሐምዱሊላህ። በጣም እጅግ ደስ የሚልብኝ ቀኖች አንዱ እሱም ነበር። አምሳያ የሌለውን አንዱን ጌታ አላህ ሱብሃነሁ ወተዓላን በሸሃዳ ስትተዋወቀው ስትገናኘው ስሜት እንዴት ያለ ነበረ? ያ ሰላም የዛን ሰዓት ያለው የስሜቴን እንጃ ልነግርሽ አልችልም። እጅግ በጣም ደስ የሚል ስሜት ነበር ያለኝ። ላንቺ እንደዚህ በምነግርሽ አማርኛ ያን ደስታ ልገልጸው አልችልም። ምናልባት ልክ እንደ እኔ ሸሃዳ አዲስ ይቀበል ያ ሰው ምናልባት ይረዳኛል ብዬ ማስበው ነው እንጂ ከዛ ውጭ ያለ ሰው ብነግረው ይረዳኛል እስከማለው ደረጃ ድረስ በጣም ደስተኛ ሆኜ ነበር የተመለስኩት። እጅግ በጣም ደስ ብሎ በቃ ከምገልጸው አማርኛ በላይ በቃ ደስ ብሎኝ በቃ ንጹህ ሆኜ የሆነ ቅልል ብሎ በቃ ደስ ብሎ የተመለስኩ። ደጋግሞ መጥተው በየቀኑ ያችን ቀን ባገኛት እንደዚህ አይነት ደስታ ባገኛት የምላት ቀን ሁና የተፈጠረችልኝ ቀን ነበረች። በጣም ደስ የምትል ቀን ነበረች ያች ቀን። አምልኮ የሚገባው ለሱ ብቻ ለሆነ አላህ ሱጁድ ስትወርድስ እንዴት ያለ ነበር ስሜቱ? እዛው ተያያዥነት ስላለው እናንሳው ብዬ ነው። ከምነግርሽ በላይ ወላሂ በጣም ከምነግርሽ በላይ ነው ደስ እያለኝ በቃ በዛ ሰዓት ለአላህ ሱብሃነሁ ወተዓላ ለዛ ለምመኘው በቃ አንድ አምላክ ማለት እንደዚህ ነው በቃ ስጁድ ባቃሰን በምና በማድረግ በታይ والله የተሰማኝ ደስታ ከዚህ በቃ እንዴት አድርገን እንደምነግርሽ አላውቅም። ልክ እንደዛው
ጅግ በጣም ደስ የሚል ስሜት ነበር የተሰማኝ። ግን ያን ስሜት እንደታርጌ መግለጽ እንደምችልሉ አልችልም ማለት ከባድ ነው። ደስታውን መግለጽ አልችልም። ያው ብቻ በጣም ደግ እጅግ ደስ ብሎኛል። አልሐምዱሊላህ በጣም ደስ ይላል። እስኪ አንድ ነገር እንስማና ከዛ በኋላ ወጋችንን እንቀጥላለን። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. قدي فاتحة أنوار يتلقى ቁርኝት አላቸው የተለየ ተውቃ አላቸው እና በዛ ነው ፋቲሃ ላይ ሰማክ። ታንክ ዩ ሽክራ። እንወቀው እስኪ ተውቃችሁ እንዴት ነበር? ምንስ የተለየ ነገር አላችሁ ከፋቲሃ ጋር? ፋቲሃ ጋር ያለን ተውቅ እንዴት መሰለሽ? ትምርት በመላለስበት ታይም በተለይ በተለይ ጁማዓ ቀን ነው መስማው። በማይክ ሶት ፋቲሃ ይቀራል ከመስለም አስቀድሞ ከመስለም በፊት ማለት ነው። ያኔ እሰማዋለሁ በብዙ ጊዜ በሰማሁት ቁጥር ሙሉ ፋቲሃን ሸመደርኩት ወይም ሐፈዝኩት እና በዚህ ምክንያት ነው የተገናኘ ነው ከፋቲሃ ጋር። ትርጉሙን አላውቀው የት ቦታ እንዳለ አላውቀው ወላ ሐታ ቁርአን ውስጥ ነው ወይ የሚለውን ሁሉ አላውቅም። ግን ሲቀራ በመስማት ብቻ ሐፈዝኩት። ከዛ በኋላ እስልምናን ተቀላቅለ ይሄን ህይወት መኖር ስትጀምር ፋቲሃን ስታውቃትስ? ትርጉሙ ሳውቀ የፋቲሃን ትርጉም ሳውቀ በቃ ያ አንድ አምላክ የሚለው ነገር ወነት መሰበተልኝና በጣም ደስተኛ ሆንኩኝ። አሁን ትክክለኛ መንገድ ላይ እንደቆምኩ ስለ ተሰማኝ። እንግዲህ ቁርአን የህይወታችን መመሪያ ነው። ስለዚህ ስለ ቁርአንም ካነሳን አይቀር በጣም የሚማርክ አያ የትኛው ነው እንወቀው እስኪ? በጣም ደስ የሚለኝ አያ ሱረቱ አልዕምራን ያ አዩሃ الذين امنوا اتقوا الله حق تقاته ولا تموتن الا وانتم مسلمون የሚለው አያ በጣም የሚማርከኝ የቁርአን አንቀጽ ነው ማለት ነው። اعوذ بالله من الشيطان الرجيم يا ايها الذين امنوا اتقوا الله حق تقاته ولا تموتن الا وانتم مسلمون صدق الله العظيم. እናንተ ያመናችሁ ሰዎች ወይ አላህን ተገቢውን መጠንቀቅን ተጠንቀቁት እናንተም ሙስሊም ሆናችሁ እንጂ አትሙቱ የሚለው አያ ጅግ በጣም ይማርከኝ ነበር ለኔ በውስጤ ማለት ነው። ሙስሊም ሆናችሁ እንጂ አትሙቱ የሚለውን ትርጉም ሳቅ እና ሙስሊም ሆነን እንትስል ሳስበው በጣም ደስ ብሎኝና መጨረሻ ላይም ደሞ አላህ Subhanahu Ta'ala በዙ እንድትገለን ዱዓ ያደረኩኝ ብቻ አልሐምዱሊላህ። በጣም የሚወደው የቁርአን አንቀጽ ነው። በጣም ደስ ይላል። ወደ ቤተሰቦች ጋር መለስ እንበል ኢንሻአላህ። እዛ ያለው ነገር ደግሞ እናወራለን። እሺ ኢንሻአላህ። ቤተሰቦች መስለምን እንደታወቁ ከዛ በኋላ እንዴት ነበር ምላሹ ሚለውን ደግሞ ስንመለስ እናወራለን። ወደነ ተከበራችሁ ተመልካቾቻችን ተመልሰን እንመጣለን። አብራችሁን ቆዩ። እስኪ አሁን ደግሞ ወደ ቤተሰቦች ቤት መልስ እንበል። ያቺ የህት የመጨረሻዋ ዱላ ሸሃዳ እንድትይዝ የውሳኔ ነገሯን አጸደቀች አይደለ? ሄድክና ሸሃዳ ያዝክ። እንግዲህ አላህ ጋር ተዋወክ። ለፍጥረቱ ገዢ አላህ Subhanahu Wa Ta'ala ራስን አስገዛ። አልহামዱሊላህ። ከዛ እስልምና መንወር ጀመርክ። ከሸሃዳው በኋላ እስልምና መንወር ጀመርክ። መስለምህን ግን ቤተሰቦች እንዴት አወቁ? መስለሚን ግን ቤተሰቦች ያወቁበት ምክንያት
በዛ ሰዓት ወቅቱ ረዴ ሻዳ የተቀበርኩበት ወቅት ከረመዳን ጋር ትንሽ የተቀራረበ ታይም ነበር። ማክሲም 10 12 አብናም ቀን ነው ይቀረው ነበርና በዛን ሰዓት ረመዳን እስከሚገባ ረዴ አልታወቀም። ረመዳን 10 ቀን ሙሉ እስከደረሰ አልታወቀም። ከዛ ረመዳን ሲገባ ረመዳን መጾም አለብኝ ብዬ ወሰንኩኝና የመጀመሪያውን ቀን ጾምኩኝና ማለች ጠፍቼ ዋልኩ። ምሳሳት በጠራም የለውም መክሰስ ላይ ሆነ ታይም ምንም በዛ ቀን አልተገኘውም ነበር። ከዛ ውዬ ከጎረቤቶች ጋር ሄጄ አፍጥሬ ምግብ ምናምን በልቼ ማታ ከኢሻ በኋላ መጣሁ። ከዛ በኋላ ሁለተኛ ቀን ላይ ያባቲ ታክስቴ ቤት መጣ ነበር በዛን ቀን ማለት ነውና ሁለተኛ ቀን ጾም ሌሊት 9 ሰዓት አካባቢ ስነሳ ያው ከተማ አካባቢ ገጠር ቦታ ነበር ከብካ ሰላም ከተማ አካባቢ ነው ቤታችን ያው ግን ወጣ ይላልና ስነሳ የሆነ ኩራዝ ነገር ታቂ ከሆነ ያቺን ኩራዝ ቦግስ አድርጋት ሳ ኦሬዲ ጠርጥራኛለች። በዛን ቀን ለምን እንደጠፋሁኝ ጠፍዬ ስለዋልኩ ጠፍቼ ስለዋልኩኝ ብቻ በፊትም ተጠራጥረን ነበር መሰልና ተነሳች። ስትነሳ እኔ ምግብ ልበላ የተዘጋጀው ነው በዛ ሰዓት ማለት ነውና ልክ ያቺን ቦግ እንዳርኳት በድጋሪች ከመኝተዋና አየችኝ። በደንብ አየችኝ የምሰራውን ነገር አየችና እግዞ አለች ይበላ ብድግ ብድግ አለች እየዘለለች ማለት ነው። እና አድማሱ አለች ፋዘር ስሙ አድማሱ ነው የሚባለው ልጅ በክቷል አለች። አዎ አለና እሱ ብድግ አለ ምንድነው ይሄው ልጅ በክቷል ሰንሟል አለች። ከዛን ሰዓት ፋዘር ብድግ አለና የሆነ ስንቅር የሚባል አለ ጠመንጃ ነው። ከዛ እሱ ተነሳ እሱ እኔ ፎቅ ላይ ወጣሁኝና ፎቅ ላይ ፎቅና ምድር ነው ቤቱ ፎቅና ምድር ነበረው። እኔ በፎቁ ልጋ የሆነች መውጫ በር ነገር ነበረ ያ በር ነበረ። እሱ ተነሳና ሲያቀባብል እኔ ሊመታ እስኩስ ከሚያቀባብል ተንቅልፍም እየተነሳ ስለነበር ገና ከዛ ዘለሌ ሲወጣ እሱ በዚህኛው በምድር ቤት በሩን ከፍቶ ሲወጣ እኔ ዘለ ወደኩ ፓወሪ መቆጣጠር አልቻልኩም በዛ ሰዓት ማለት ነውና ወደኩኝ። እሱ ደግሞ ተነስቶ ተዘጋጅቶ በሩን ከፍቶ እስከሚወጣ እኔ ራሴ መቆጣጠር ቻልኩና ተነስቼ መሮጥ ደረጃ ላይ ደርሼ ነበር። ልክ እሱ ክፍት አድርጎ ውጥት ሲል እኔ ተነስቼ ጨለማ ስለነበር ጠፋሁት ወጣሁኝ አመለጥኩኝ። ከዛ በዛን ሰዓት እስልምና ሙስሊም መሆኔ ወይም እስልምና መቀበሌ በዛ ምክንያት ታወቀ። በዚህ መልኩ ታወቀብኝ። የነበራቸውን ምላሽ ከማውራታችን አስቀድመን ባውቅ ደስ የሚለኝ ቤተሰቦችህ ጋርና አንተ ጋር ለእስልምና ያለው ምልከታ እንዴት ያለ ነበር? ያላቸው ምልከታ እስልምናን እጅግ በጣም ይጠላሉ። እስልምናን እንደዚህ በቃ በጣም አቆሽሸውና አጠልተው ነው የሚያዩትና በጣም ከባድ ጥላቻ ነበራቸው እስልምናን። ለዛም ነው እስልምና ልጅ በክቷል የሚል አማርኛ ሹፍ እንግዲህ በጣም ዘግናኝ የሆነ አማርኛ ነውና በቃ እስልምና ከሆንክ ሰውዬው በክቷል እንደዚህ አይነት አመለካከት ሁሉ ነው ያላቸውና እስልምናን በጣም ይጠሉ ነበር በሰዓቱ። ለልጆችም ቤት ላሉ እስልምና እንደዚህ ነው የወረደ ነው ቆሻሻ ነው አዲስ መጤ ነው ምናምን ይላል። በጣም እኛ ጋር ቆሻሻ አድርገው ያኛውን በዛኛው ሃይማኖታችን ላይ እንድንጠነክር ያደርጉ ነበርና ግን የኔ ራሱ ያለኝ አመለካከት በጣም ይወጣ ነበር ማለት ደስ አይለኝም እኔ እስልምናን ቢሆን በሰዓቱ በነበረበት ታይም። አሁን እንግዲህ ምላሻቸው ጋር እንመለስ። ምክንያቱም የዛን ቀን ከዛ ወጣ ለሌት ላይ ወጣ በነጋታው ጾምክ? አዎ በነጋታው እንደዛው ጾመኝ ነው አልኩት። ስለዚህ ከዛ በኋላ የእስልምና ህይወት በየትኛው መንገድ መጓዝ ጀመረ ታዲያ? ከዛ በኋላ እንግዲህ እኔ የእስልምና ህይወቴ መጓዝ የጀመረበት እንግዲህ ከዛ ሰዓት ጀምሮ ቤት ላይ ማዘር ነበረች ያው እኔ ወላጅ እናቴ ማለት ነው በሰዓቱም በዛው ታይም እንደነበረች ያው አስም የሚባል ህመም ነበር ያማት ነበር። በዛው ላይ እንደዛው ነው የኔ የጾምኩኝ ያለ የዛን ቀን ጾሜ ዋልኩኝ። ከዛ በኋላ እንደዛው የጾምኩኝ የመጣው ቤተሰብ ጋር ማነው ጎረቤት ጋር ነው ጾሜ ያንንም ጎረቤት ጋር አፈጠርኩኝ። በመናግስቴውም እነሱ ቤት ሳይወጡ ከቤት እንደወጡ ቤተሰቦች ቤት ማንም ግቢ ሳይኖር ገብቼ የሆነ ሳር ቤት አለ ሲስተር የምታችብኝ ሳር ቤት ነበርና እዛ አካባቢና ደርሼ መጣሉ እነሱ ሳይሆን ለሊት ማታ ከመሸ በኋላ እነሱ ከተኙ በኋላ ዳሄዳሉ። ግን ምንም ሰልየ ምናምን አድርጌ ነው መጣው እንጂ ያው ቤት ጎረቤት ነበር እኔም እዛ ሰዓት የሚከባከበኝ ጾም ትንሽ እስከሚሄድ ድረስ ቢያንስ ረመዳን 15 ምናምን አካባቢ እስከሚሆን ድረስ ከጎረቤት ጋር ነበር እንትን እያልኩ ያለሁት። መስጂድም ኦልሬዲ አልሄድም
በሰዓቱ ያው ይሄኔ እቺ ቆርቆሮ መስጂድ እቺ ቃ መስጂድ ናት ብዙ ማተከፈት ነበር እና አልሄድም ነበርውና በዛ ሰዓት ረመዳን እንደዛ ያልኩኝ ወርብት ጋር የጾምኩኝ ያለ ማዘሪ ታመመችና ወደ ከዛች ከገጠር ወደ ከተማ አገባች ማዘሪ ማለት ነው። ከዛ የኔ ታላቅ የታላቅ ውጭ ነበረች ይሄ ታላቅ የታላቅ ቤት ግን ከተማ ነበርና አዛ ቤት ሄደች ማዘር። ከዛ በኋላ ሳስቴድ ነው ወደ ቤት መጣውኝ። ማንጋ ማለት ነው ፋዘር ጋር ማለት ነው። አባተ ጋር ተመለስክ? ተመለስኩ። እንዴት ተመለስክ? ያኔ እዛ ሳስቴድ ማዘርን ልትሄድ ነው ታመመች በጣም አስብ ነበርና ማማት ታመመች ስለዚህ ሷት ሸኝ ሲባል ነው ማጣም ለማዘር በጣም ከባድ የሆነ ልዩ የሆነ ቦታ ነበርኝ። እሷም እጅግ በጣም ተወደኛለች እና በዛ ሰዓት ሷ እንደዛ ሲባል ሷ ለመሸኘት ሄድኩኝ። ሲሄድ ግን በዛው ከባ ስለነበር እሷም ታማ ስለነበር እኔ ላይ የሆነ ፎከስ አላደረጉም እሷን ሸኛት ሄደች። እሷ እሷ ከሄደች በኋላ እኔ ጋር ስንገናኝ እንግዲህ ፋዘር እኔ መደብደብ ሆነ። ከዛ በኋላ አንተ ቤት ተመለስክ? እኔ ተመለስኩ። እሷን ሸኛት ወደ ጎረቤት ቤት ቀረና ቤት ገባሁ። በዛው አጋጣሚ ቤት ገባሁኝ። መስለምህን ያወቁ ጊዜ ጠመንጃ አቀባብሎ ሊገሉ የነበረው አባት አብረ ስትኖር በሰላም እንደማያኖሩ በምን እርግጠኛ ሆንክ? እርግጠኛ አይደለሁም እርግጠኛ አይደለም ግን ካዳኔት ለመኖር ወሰንክ? ሻሃዳን ሲቀበሉ ልክ ገና እንደተወለዱ ልጅ ናቸው ምንም ወንጀል የለባቸውም የሚባል ነገር ነበርና ከገደለኝም እንግዲህ በቃ ምኞቴ ነው ለሞት ከመትኩም ብዬ ጨክኜ ገባሁ። ነገሮች እስከመታቹ ገባሁኝ። ከዛ በኋላ እሱ ስገባ በቃ ተመለስክ ዙ ያ ወደ ዙ ሃይማኖት ተመለስ ምናምን አለኝና ኖ እኔ አልመለስ ምናምን ስለው በቃ ከዛ በኋላ እሱ እኔን መምታት ጀመረ። ከዛ በኋላ ወዳው ሌላ እንጀራናት አገባሱ እሷ መጣች አዲስ የቱ ተብላ መጣች። ተንከ እሷ ጋር ያያለን በቃ ጸባይ በጣም ተመቻት እሷ ወይት ነው የሚያድር ይሄ ልጅ ምናምን ተብሎ እዛ ጎረቤት ነው ሲባል ንጹህ ምን የጾም ነው ዝሮ የሚለውን ነገር አጠናና ከዛ በኋላ እኔ ላይ ለአሁንም ሌላ ጫና መፍጠር ጀመረ። እሱ በቃ ያስፈራርኛል ይመታኛል ስቅት ማድረግ ሲጀምር ሰላህዲን የሚባለው መጀመሪያ ሻሃዳ አይሰጠኝ እሱን በቃ እንደዚህ ጾም ያጾምኝ አይደለም ኦሬዲ የተገባደደ ነው ረመዳን ስለዚህ በጣም ተቸገርኩኝና ሰውነቱ ውጭ ወጣ እና ምን ታግዚት ይችላል ብዬ ጠየቅኩት። እሱን ስጠይቀው በቃ እንደዚህ ምግቡን ፈተዋል ጠይቅና እንግራ አለ። ምግቡን ብላ ግን ሌሎች የሚጾሙ ነገሮች አለ ለምሳሌ የአይን ጾም የመሳሰሉትና የእግር ጾም የምላስ ጾሞች አሉ እነሱን ነገሮች ጾም ምግቡን ብላና ለጊዜው ከነሱ ጋር ነገሮችን ረገብ አድርጋቸዋል። ሻልኩና ያኔ ምግብ መብላት ጀመርኩ። ግዴ ረመዳን መጾሜ ያው ለካ ወደ ሊያልቅ የተገባደደ ምግብ መብላት ጀመርኩኝ። እንደዛም ሆኖ ያለ ቁርአን ግን መቅራት እንዳለብኝ ውስጥ ያምናል። ከዛ በኋላ ሳ ረዲሷ ጋር የተለማመድን መጣን። እንደዛ ያለ ረመዳን አለቀ። አዎ ከንጀራናት ይጋ ረመዳን እንደዛ ያለ ረመዳን አለቀ። ሄድ ቀን ሄድኩኝ የምሰገድኩ አብሬ ይሄ ልጅ እንደበከተ ነው ብለው በቃ ይሰርቡኛል። ለሰዎች ሲመጡ ቤት ተሰበሰቡና ፋዘር ለሰዎቹ ይሄ እኮ በክቷል አትቀርቡት ይሄው በክቷል ማለት ያለ አምሬን እንደዛ አርጎ ያቆሹት ነበር እነሱ። አንተ መሄጃ ስለሌለህ ነው ይሄን ሁሉ ተቋቁመ ያለው ቤት? አንኔ ይሄን ተቋቁምኩት መሄጃ ስለሌለኝ ነው የትምት ማልፍ መሄድ አልችልም። ለሆነ ሰዓት ደግሞ ከእንደዚሁ ቁርአን ቀርቼ መጥቼ ማታ ላይ መሼ እነሱ ፋዘሩም ተዘጋጅቷል የሆነ ታላቅ ወንድማችን ማለ እሱም ተዘጋጅቷል ፕረዘንግ የሚባል አለ ውስጥ ጫፉ ሹል ነው ሱን ይዟል ታላቅ ወንድሜ ቢሉ አይዟል ኦሬዲ መግሪብ ሰዓት ደርሷል መካከለ ያደርጉኝና አመሽቷል። እሱ እንደዚህ ያፈራራኛል ወንድሜ እንደዚህ ያስፈራራኛል። በሰዓቱ እኔ በጣም ተጨናነኩኝና አለቀስኩ። መካከለኛ አለቀስኩ በቃ ምንም አማራጭ የለኝም። እነሱ ያስፈራራኛል ፋዘርም ያስፈራራኛል። ምን ይያሉ ነው የሚያስፈራሩት? ና እንትን በል እስልምናን ቀይር ወደ ሃይማኖት ተመለስ ያሉ የሚያስፈራሩት እነሱ። መጨረሻ ላይ ያለቀስኩኝ ያለ ከመሃላቸው እንግዲህ አርጉኝ ብዬ መዝለል ወሰንኩኝ። መሮጥ ፈለኩኝ። ልክ በፊት ለፊቴ ማገኘው እንጨት ኖርማል ታይም አልዘለውም ማንም ሰው አይዘለውም በዛ ሰዓት ነው። እሱን ስዘለው ወደኩኝ እንደዚህ ፊት ለፊት ወደኩኝ። ያ ጉልበቴ ምናምን ጋጠኝ። ልክ እሱ የብረዘንጉ ሲወረውረው በፊቴ ወደቀ። የብረዘንጉ ማለት ነው። በፊቴ ሲወድቅ ብራዘር ደግሞ እንደዚህ ሾልኮ መጣ። ለዚህ ወርቅ ሱመደከ በሰዓቱ ሰክረው ነበር ጠጥተው ነበር። ያ ሲወርቅልኝ በረዘጉሪ ሳይመታኝ መርክ ላይ ሲያርፍ ወንድሜ ሲመጣና ሲወርቅ አሁንም እኔ የምነሳበትና ምሮጥበት አጋጣሚ አገኘሁ ማለት አመለጥኩኝ። መሽ በዛም እዛው ወጭ አደርኩኝ። ከ
ከዛ በኋላ በቃ እንደዛ ያለ ጎረቤት ጋር ደርኩኝ እንደዛ ያለ ነገሮች ብዙ ጫናዎች ያለፉ ቀጠኛ ወርሙዳን ተረሰ። በዚህ መልኩ አንድ አመት አለፈ ማለት ነው? አለፈ። በዚህ መልኩ አንድ አመት አለፈ። በዚህ መሃል ውስጥ ግን ወደ ሃይማኖት እንድትመለስ ከማስፈራራት ከመደብደብ ምናምን ባሻገር ለምንድን ነው ይሄን እምነት የተውከው? ለምንድን ነው የሰለምከው? ብለው ጠይቀው ያውቃሉ? አክስቴት ብላይ ታውቅ ነበር። እስላሞች አውሮፕላን ሲያበሩ ወይም ጀት ሲያበሩ አይተህ ነው? ምን አይተህ ነው እስላም ይሆንኩ ብላይ ነበር የሆነ ሰዓት ላይ እና አውሮፕላን ወይም ጀት እኮ የሚበረረው ሃይማኖቱ መቀየር ሳይሆን ያው በትምህርት ነው እንጂ ሃይማኖቱ መቀየር አውሮፕላን ወይም ጀት ማብረር አይቻልም። የኔ መልስ ይሄ ብቻ ነበር። ምን አግኝተ ነው እስላሞች ምን ስለሆኑ ነው የመጣው ይሄ አሁን መጤ እስልምና ምናምን እያለች ለምንድን ነው እስልምኩ ብላ ጠይቀኝ ነበር። ምላሽ ምን ነበር ያንተ? አንድ አምላክ የሚለው በውስጤ ስለመጽረስ ስለምፈልግ ያን በጣም ውደታ ስላደረብኝና በዛ በዛኛው ሃይማኖት ዓለም ውስጥ እንዳለው እርካታ ምንም ነገር ስለማላገኝ ነው። በቃ ምንም እርካታ አላገኝም። ስለዚህ እኔ እስልምናን መርጫለሁ እላታለሁ። እሷም በዛ በጣም ትቆጣለች፣ ትሳደባለች። በጣም ብዙ ነገር ትላለች እሷ ራሱ በዛ ሰዓት። ስለዚህ ድብደባውም ማስፈራራቱም ስድቡም እንደዚሁ ደግሞ ውስጥን ይሄ አጥንት የሚሰብሩ ንግግሮችም ሁሉም ነገር ብትባል አንተ ግን የመረጥከው ይሄን ሁሉ ነገር ችሎ ቤት ውስጥ መቆየት ነው። ያስ ይሄን ሁሉ ነገር ችሎ ቤት ቆይቶ ቁርአን ትንሽ መቅራት ነው የመረጥኩት። ምንም ልሆን ምንም እንግዲህ እንደ ሰው ነው የምናወራው አይደለ? ሰው ስትሆን ጫናዎች ሲበዙ ሲበረቱብህ ተስፋ ትቆርጣለህ፣ ወይ ደግሞ በቃ ቢቀርብኝስ እንዴ ለምንድን ነው ሁሉ መሆነው የሚል ነገር ይመጣል። ወይ ደግሞ ዋሽተህም ቢሆን በቃ ተመልሻለሁ ተውኝ አትንኩኝ ብለህ ተዋሽና ተደብቀ የምታደርጋቸው ነገሮች ነበሩ። አንተ እንደዚህ አላደረግኩም። በቃ ምንም ዋሸትም አልፈለግኩም። ምንም ነገር ሁሉን ነገር በግልጽ መናገርና ያለውን ነገር በግልጽ ማሳየት ትፈልጋለህ። በቃ የምፈልገው የፍላጎቴ እንደዛ ነው። በቃ ያለውን ነገር በግልጽ መናገር እንደዚህ ዋሽቶ ምናምን ነገር አይደለም። በቃ ወላ ሀታ የሆነ ሰዓት ሶላት ራሱ እዛው እሰግዳለሁ አልኩኝ። ቤት እኔ ማለት ነው ሶላት እሰግዳለሁ አልኩኝና መግሪብ ሰዓት ተገደሉኝ ገደሉኝ የሚል በቃ ይግደሉኝ እኔ ተሞትኩም ጀነት ነኝ የሚለውን ነው የማስበውና የሆነ ሰዓት እንደውም መግሪብ ነው እንደዚሁ አጋጣሚ እንጀራ እናቴ እንዳለች መግሪብ ሰግዳለሁ ብዬ ቤት ውስጥ ወለል ላይ ተዘጋጀሁ ልሰግድ። እንዴት ነው ደግሞ ላይ ላይ ልሰግድ ነው እንዴ አለሱ? ላይ ላይ ልሰግድ አላለና ላይ ላይ ልሰግድ ነው እንዴ? የለኝም አንገቱን ነው የምቀለው አለ መጣ። እኔ ግን በዛን ሰዓት ኮንፊደንስ አለኝ። በቃ ተገደለኝ ግደለኝ ብዬ እኔ ሶላት ነው ያሐረምኩት። አላሁ አክበር ነው ያልኩት። ደግሞ ላይ ላይ ነው የሚሰግደው እሱ አለና ምጥት አለና ግብት አለ። ግብት ሲል እሷ ዘላ አንገት ላይ ነው ጥምጥም ያለችው። እኔ ግን እሰግዳለሁ። አባቴ እኔ ላይ ሊሰግድብኝ ነው እንዴ ብሎ ተንደርድሮ እየመጣ ነው ብለሃል። አንተ ግን መስገድ ጀምረሃል። ነገር ግን እንጀራ እናትህ ስታስቆመው እና ስትታገለው እያየሁኝ ነው ዝም ብዬ ሰላቴ ቀጠልኩኝ አልክ። አጋጣሚ የምትሰግደው ይሄ ሁሉ የሚከናወነው ከፊት ለፊትህ ነው ያለው ወይስ እንዴት ነው? እንዴት ተገጣጠመ? የሚገርመው ነገር ደግሞ ከፊት ለፊቴ ነው። ልክ እኔ ስሰግድ በሩን እያየው ነበር። ከበሩ በኩል ነበር እነሱ ፊት ለፊት ላይ ነበርና ቅብላ እንደዛ ነበር። አጋጣሚ ሆኖ ፊት ለፊት ላይ ናቸው። ግብት ሲል እሷ ጥምጥም አለችበት። ይሄ ሁሉ ሲከናወን ቀና ብለህ እያየህ ነው? አዎ፣ ማለት ያው ይታየኛል አያለው። ከዛ በኋላ ያው እሷ ስትስተምትለት እኔ ሶላቴን ስጁድ ሳደርግ ርኩ ሳደርግ ካሁን ካሁን አቸንፏት መታኝ የሚልም ነገር አለብኝ ውስጥ ላይ ማለት ነው። እና ግን በቃ እንደው ብሞትም ልሞት ብዬ ያሉ በዛ ሰዓት ሶላት አላቋረጥኩ። ግን ስጁድ ርኩ ሳደርግ እነሱ መፈረጋገጥ ብቻ ነው የሚሰማኝ ትግል። ከዛ ስነሳ አሁን ማየት አደርጋቸዋለሁ። እንደዛ እያሉ እኔ ሶላቴን ጨረስኩና በላያቸው ላይ ዘልል ይወጣውኝ። ከዛ በኋላ ምን ይሁን ይሆናል አላውቅም። እኔ በጣም ልጭ ወጣውኝ በዛ ምክንያት ሳይገለኝ በእሷ ስበብ በዚህ ምክንያት ተረፍኩኝ እንጂ እስከዚህ እሱ ለመግደል ሁሉ የተዘጋጀበት ታይም ነበር። ያን ቀን ሊመቱም ሆነ ሊገሉ አስበው ያንን ነገር ባመለጥክበት ሰዓት ላይ ተመልሰ ለመምጣት ግን ሞራል የምታገኘው እንዴት ነበረ? ተመልሸ ለመምጣት የማገኘው ያው ወላጅ እናቴም እዛ ወደ ከተማ ሄዳ ስለነበረ በጣም ትወደኛለች እና እሷም እዛው ቤት ሆነ የኔ ልጅ ምናምን ትለኝ ነበረ በስልክ ነው። በቃ በሷን የእሷን ቃል ለማክበር እኔ እስልምና በመቀበል የራሱ ምንም አላለችኝም። አባትህና ወንድሞች ጋር ነው ጫና ያለው እንጂ እናተ በመስለምህ ላይ ጫና አልነበራቸውም። አባቴና ወንድሞቼ ላይ ነው እና ከዛ ከእኔ ታላቅ ሲስተር ጋር ያለው ጫናው ያ ነበር እንጂ ከበዛ ምክንያት እኔ ወደ ቤት መሆን መርጣለሁ እሷ ስላለችኝ ማለት ነው። ስለዚህ እዛን ቀን ወጣ ወጣውኝ ያው በዛ ሰዓት ተመልሰ መጣ ወጣውኝ ላብታን ያደርኩት ጓደኛ ጋር ያደርኩት በዛን ሰዓት ተመልሼ አልመጣሁም።
ከልጆች ጋር ቆይቼ ሲነጋን የመጣሁት። በዛ ሰዓት ፋዘር ቤቴ አትምጣ ልጅ አይደለም ብሎ ኦሬዲ ወሰነ በእንደራና ቲቪ ተናገረ። ዝግድም ካገኘ እንዳላገኘው አንቺም የሆነ ነገር ብታደርጊ አንቺንም ቀላሻለሁኝ። ስለዚህ እሱ ዝግድም ደግጥ አልፈልግም እሱ ኢኒሽን ታደርለም አለ። በቃ ከዛ ታይም ጀምሬ እኔም ወደዛ ቤት መሄድን አቆምኩኝ። አሃ ያ ማለት በቃ እንደማትመለስ እርግጠኛ ሲሆኑ አባተ? አዎ እንደማልመለስ። አዎ ብዙ ቻሌንጅ ፈጠሩ ማለት እኔንም በርምጃ ሞከሩ። ለምንድን ነው ስልምና እንደዚህ በማጥላላትም ሞከሩ ሊሆን አልቻለም። ታዚህ ያላችሁ እርምጃ እስኪ ከቤት እናስወጣውና ምንም የሚያግዘው ሰው ሲጠፋ ምንም ነገር ትምርትም የተማርኩ ነበር ምንም የሚያግዘው ሲመጣ እስኪ ደሞ ወጪ ምናምን ሲያስፈልጉ ይመለሳት ይል እንዴ የታባቱስ ተብሎ አባረር ከቤት ተባረሩ። ይሄ ማለት እንታ ያክፍል ተማሪ ነበርክ? ያዛን ሰዓት 9 ያክፍል ጨርሼ 10 ያክፍል ነኝ። 10 ያክፍል ነበር? አዎ። ስለዚህ አባተ ከዚህ በኋላ ተመለሰ ቤት እንዳትገባ ብለው ወሰነብኝ። እኔ በዛን ሰዓት የትምርት መማሪ በጣም አድካሚ ነበር። ነገሮችም የሚያስተካክልኝ አልነበረም። ለምሳሌ ቁርአን እንቀራለሁ እናለሁ ትምርት ማራለሁ እናለሁ በቃ በዛን ሰዓት ወደ ቤት መመለስ አልቻልኩም። እንደዛው ይያለ ሰዓቱ ኦሬዲ 10 ያክፍል ለምፈተንበት ታይም ደረሰ። እንደዛ ሆኖ ይያለ ከሱ ወጥቼ ቀረው ከቤት ከጎረቤት ጋር ነው ማድረው። አመቻለሁ ኡስታዝ መሐመድ ሰንዳ ሐሰን ጋር ሄዳለሁ እሱ ጋር ውላለሁ ማታ እስከ ማታ እሱ ጋር ውልና ተመልሼ ጎረቤት ጋር ሄዳለሁ እሱ ጋር ምግብ ዛው ሱቅ ምናምን በልቼ መለሳለሁ። ከዛ ጎረቤት ጋር ነው ማድረው። እንደዛ ይያለ ትምርቴም ማትሪክ መፈተን ደረስኩኝ። ማትሪክ ተፈተንኩኝ ቀይቱም ቀረ ማለት ብዙ አልስላል ቀረ ስላነበብኩኝ በጣም ቻሌንጅ ስለነበረ በዛን ታይም ውጤቱም አልመጣም። በቃ ከጥቅም ውጭ ሆንኩኝ ማለት ያው ኔም ከሰውነት ወጣሁኝ። በዛ ሰዓት ብዙ ነገሮች ጎደሉኝ። እነሱም ያሰቡትና እነዛ ነገሮች ሲጎሉ ተመልሶ ይመጣታል የሚል ሐሳብ ነበራቸው። እኔ ግን ምንም ወደዛ መለሳለሁ የሚል ምንም ለምንም ወደዛ መመለስበት አጋጣሚ ውስጥ ምንም ተቻ ያደርግም ነበር። በዚህ መሃል ላይ ግን እንዳልኩክ ነው ቀደም አስጀል ነበር ጥያቄውን በሌላ ሐሳብ አለፍነውና መሃል ላይ በቃ እንዴ ቢቀርብኝስ ወይ ቅርብኝ ምናን ብለህ አታውቅም? ተስፋ ቆርጣ አታውቅም? አላውቅም። ምን ነበር ግን እንደዚህ ያጸና? والله እኔ ያጸናኝን ምንድነው ብዬ ልነግር አልችልም ማለት ብቻ ካላገኘበታለሁ። ስለዚህ ወደፊት ምልበት ነገር የለም በዚህ ላይ ሞታለሁ የሚል ጽናት አለኝ በቃ ውስጥ። እስኪ ደሞ ከቤተሰቦች ጋር ወጣን በልና ወደ ሁለተኛው የናቴ ቤት ወደ ምትለው መርከዘ ሱና ጎራን በል። እንግዲህ አላህ Subhanahu Wa Ta'ala ይወደዳቸውና የመረጣቸውን የሂዳያ ብርሃን ያጎናጽፋቸዋል ቀጥተኛው መንገድ ይመራቸዋል ወዶና ፈቅዶ። ይሄንን ከመረጣቸው እድለኛ ሰዎች ውስጥ አንዱ ነህ። ከዛ ባሻገር ደግሞ ልቦቻቸውን ከፍቶላቸው የሱን ቃል እንዲያፍዙ ካደረጉ ባሮች መካከል አንዱ ነህ። በጣም እድለኛ ነህ። አልሐምዱሊላህ እስከ አላህ መጨረሻውን ይሰምርልን ኢንሻአላህ አሚን። ስለዚህ መርከዝ አካባቢ ያለው ነገር እናውራ። እንዴት መርከዝ ልትገባ ቻልክ? ኡስታዝ መሐመድ ሐሰን ለኔ ጥሪት ያደርግ ነበር ቁርአን ድቀራና ወደዛ መርከዝ ተቀላቀይ ከዛም በላይ ቁርአን ድቀራ ይፈልግ ነበር። እነዛ ነገሮች እሱ ጋር እየተመካከር ቅራ ያለኝ ያበሽረኝ በብዙ ነገር ያግዘኝ ነበር። እሱ በተለይ በማበሽርና ቁርአን ድቀራ በማድረግ በጣም ያበሽረኝ ነበርና ያግዘኝ ነበር። እሱ ጋር እየቀራውን ያለ እስከ ሱረቱል ሁድ ከሌሎች ጋር እየተሰማው ሱረቱል ሁድ አካባቢ ደረስኩኝ። መርከዝ ታይም ደርልክ ሱረቱል ሁድ አካባቢ እንደደረስኩኝ መርከዝ የውድድር ፕሮግራም አወጣ ማስታወቂያ። እሱ ነገርኝ በዚህ ቀን እንድትመጣ ውድድር አለ እዛ ጋር እናያለን ሌሎችም ጋር እንደዚህ አይነት እንደሆንክ ከክርስትና ወደ እስልምና እንደመጣ ብዙ ቻሌንጆች እንዳሉ ያው ላሉት ኮሚቴዎች በሙሉ አሳውቃቸዋለሁ። ነገሮችን ተረድተው ቢያንስ በፈተና ባታልፍ እንኳን እንድንቀበሉ አድርጋለሁኝ እና ለማንኛውም እንድትመጣ አለ። የመርከዛችን ሙዲር ነው ዋና ሐላፊ ነው እሺ ቢይድኩኝ። ከዛ በኋላ የፈተናው ቀን ደረሰ። የፈተናው ቀን ሲደርስ ሄድኩኝ ተፈተንኩ እንደማንኛውም ተማሪ። ከዛ በኋላ እንደነገርኩሽ በጣም ስትረስ ሆንኩበት አመት ነበር ብዬሻለሁ። ልክ ከቤተሰብ የወጣሁበት አመት ነው። ያስሪያ ክፍል መጥይት ቀርቶብኝ በግልም ልማር ብፈልግ አልችልም ትምህርት ቤት መግባት አልችልም ኦሬዲ ውጤቱ አያስገባኝ ፕሪፓራቶሪ። ከዛ መርከዝ ሰዓቱ ተደረሰና የተወዳዳሪዎች ሰዓቱ ደረሰና ማስተዋቂያው ያለፉ ተማሪዎች ተለጠፈ። እዛ ጋር ሲለጠፍ የኔ ስም የለም። እጅግ በጣም አዘንኩኝ።
በጣም ቴንሽን ያዘኝ በቃ በጣም ተጨናነኩኝ በቃ እዛን ቀን ማለት በህይወቴ እንደዛ አይነት ፈተና ገጥሞኝ አያውቅም ምክንያቱም አማራጮች ሁሉ በሶስት ማጋጣሚ ስለተዘጋጉብኝ እጅግ በጣም ተፈተንኩኝ በሰዓቴ ስቲል ነው ይሁን በሰፈር ላይ ነበረችና ታላቃችን እህት በዛን አመት ነበር ሞተችው ከሳውድ መጣ ሞታለች ናሳ በዛም ሳሙታን ለም ነበር በቃ ሀዘንም አለ አጋጣሚ ሳውድ ስለነበረች ያው ስሊም ሆና እንደመጣች ወዳውን የሞተችውና በ9ኛው ገብቶ ነው ሰጠው ነበረች በዛ አጋጣሚ ስለሞተች እና በጣም አዝኝም ስለነበር እነዚህ ነገሮች ስትረስ አርገውኝ ነበርና በጣም ተቆጣጥሬ ስለነበር የሆነ ሰዓት ለን ብዬ መንገድ ላይ አለቀስኩኝ ከዛ በኋላ ኡስታዝ መሐመድ ሐሰንን ጋር መሄድ ጀመርኩኝ ያው ተለጥፈዋል ግን ነገሮች እኔ አልገባሁም እዛው ውስጥ እኔ ስሜ የለም አልኩት አብሽር ተረጋጋሊ እሺ ብዬ እንደበዛ መሰለኝና ትገባለህ የሚለው ነገር ብሎኝ ተመለስኩኝ በዛ እንደዛ ነው አንድ ወር ምናምን ከገቡ በኋላ የኔ ባች ተማሪዎች ከገቡ ወር ምናምን ሆናቸው የሆነ ሰዓት ጠሩኝ መርከዝ መግባቴን ሳረጋግጥ ስትረስ የሆነበት ነገር ራሱ ሁለተኛና ሶስተኛ ጊዜ በጣም የተደሰውበት ታይም አንዱ ነው እሱ ነውና በዚህ ምክንያት መርከዝን ተቀላቀልኩኝ ያስ ወጥርጥር ሲያደርገኝ የነበረው ስትረስ ወዳው ፎርማት ሆነልኝ አልহামዱሊላህ በዛ ምክንያት መርከዝ ጋር ተቀላቀልኩኝ ኡስታዝ መሐመድ ሐሰን ባደረገው ሰበብ ማለት ነው አን ኡስታዝን ኡስታዝ አህመድና አናግራቸው ነበር ባንተ ጉዳይና አንድ ሐሳቦችን የነገሩኝ እሳቸው ናቸው እንደሳቸው አንቷት በእኝ እንኳን ብሎ የነበረኩ ያናችሁ መሰለኝ አዎ ኩያነን ሁሉም ተማሪዎች በነዘር ጨርሰዋል እሱ ግን ደግሞ ነዘሩን በጎን እየቀራ ሂፍዙን ደግሞ በጎን ነበር ሚያስከደው የነበረው ብሎ ይነበረ ከሌሎች ሚለየ የነበረው ተማሪ እሱ ነበር ብለውኛል አዎ ትክክል ነው ሱረቱ ሁድ እንደደረስኩ ነው ገና ሰላህትሞ እየገባውትና ከሱረስ ከሱረቱ ሁድ ራሱ ያ ማንበብች ያለው እንጂ ወደ ላይ ያለው አልተቀረምና እሱ እንዳለሽም ልክ በዛ መልኩ ነበር ከታች ይحفظአለው ወደ ላይ ነዞር ቀራለው በፕሮግራም እንደዛ ያርኩኝ حفظኩኝ ቁርአን በጣም ይገርማል አልከበደህም እንዴት ነበር ሄደቱ ማለት ብዙዎቻችን በጣም እንፈልገው ነገር ግን የሚያቀተን ነገር አይደለ አዎ ልክ ነሽና ትንሽ ቻሌንጅ ነበረው ግን በሰዓቱ ያው ነዞርም ስላልደቀቀ ነዞር ካልደቀቀ ደግሞ ለህብዝ ትንሽ አስቸግር ነበርና ትንሽ ፈትኖኛል ቢሆን ግን ከትንሽ ጊዜ በኋላ በጣም ቀላል ሆነ ምን ያህል ጊዜ ፈጀብህ ያው እንግዲህ መርከዝ ያው ያስቀመጠው እንትን አለ ምን ያህል 3 አመት ነው ለማحفظ ያ 3 አመት ነው ያው ነዘሩም ይቀራስ ነው እኔ 3 በ3 አመት የጨረስኩት ቢያንስ 2 አመት ተኩል አካባቢ ፈጅቷል የነዘሩም ይቀራው ያፈስኩም ሲሆን እስከ 2 አመት ተኩል አካባቢ ፈጀ እስከ መራጃው እስከ 3 አመት አጠናቀቅኩና ከጓደኞቼ ጋር ከኔ ባሽ ካሉ ጋር እነሱም ሁሉም 3 አመት ቆይቷል ከነሱ ጋር አብረን ተخرجን ማለት ተመረቀ አልহামዱሊላህ እንግሊዝ 3 አመት ያክል መርከዝ ውስጥ ነበርከ ትምርቱ ቀራ ማለት ነው ኖ ኖ ትምርቱ ፕራይቬት ተፈተንኩኝ እዛ ጋ እጥት መጣልኝ ገባው አንደበት ሊቆየው ተዛ መርከዝ እና ፕሪፓራቶሪ ገባው ሁለተኛ አመት ላይ ትምርት እየተማርኩ ነበር ሶሪ እንትን ያልኩት እየቀራሁት መጀመሪያ አመቱን ያው ነዘሩም እየቀራው ያፈዝኩም እዛ መርከዝ ውስጥ ከዛ ሁለተኛ እና ሶስተኛ አመቱን ግን ፕራይቬት ገብቼ ነበርና ክላስ እየተማርኩ ነው ፕሪፓራቶሪ ያፈዝኩት ደስ የሚል አጋጣሚ ነው አልহামዱሊላህ በዚህ መሃል ላይ እንግዲህ 3 አመታት አሉ ከዛ ቀድሞ ደግሞ 1 አመት አለ ቤተሰብ ጋር ያሳለፍኩበት ጊዜ እናተህ ደግሞ አማቻው ስለነበረ ወደ ከተማ መሄድ ስለነበረባቸው ከተማ መኖር ጀምረዋል እናተህ ጋር ተገናኙ ነበር በዚህ መሃል ላይ ያው እናቴ ጋር እንገናኛለን ያው ከመርከዝ እየመጣው ብዙ ጊዜ እዘይራታለሁ በየለቱ ከምንሰማቸው የሰርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ የሆነ መጥቷል። ታዲያ ምን ተሻለ? ያደረሶ ፈቃድ የመኪናው ሞተር እንዳይነሳ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃድ ቢሰወር እንኳን ሰንሰር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቱ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት 100 ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው
በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ወደ ሀብቶን ያፈሰሱበት ተሽከርካሪውን ከዘራሾች ለመከላከልና ለስራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬው ነው ኪስ በማይቆዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ህይወት። ህክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነ ቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ህክምናውን አጠናቀው እስኪመለሱ ድረስ ያሉ ጣውረዶችን ለኛ ይተውልን። ኦስካር ቢዝነስ ግሩፕ በአለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የህክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የህክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ ያስተርጓሚ፣ የሆቴል፣ ከህክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በኢምፖርት ኤክስፖርት ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ 5ኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994444444 በ0994454545 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጠንቅቅ ተደርገው በተሰሩ መጅሊሶች አስቦ ምቾትን ከውበት ጋር እንካቹ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በቦንድሪ የተሰሩ ባለፍሬም መጅሊሶች፣ እንዲሁም ከእጅ ንክኪ ነጻ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የአምስት ዓመት ዋስትና በመስጠት እናረጋግጥልዎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ 2ኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0933917676 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ፣ የውበት የጥራትና የምቾት ዓለም። እስኪ ደግሞ አሁን ወደ ቤተሰቦች ጋር መለስ እንበል። አንተ ያገኘኸውን የነብዩላህ ኢሳ ወይም ክርስቶስ አለይሂ ሰላም የእውነት መንገድን ሌሎች እንዲያገኙት ሌሎች መጓዝ እንዲችሉ ጠቁመ ታውቃለህ? ያው ጠቁሚያቸዋለሁ። ለምሳሌ እናቴን ማለት ነው። በዛን ሰዓት እናቴን ነበር በጣም ፎከስ ማድረገውና ያው እዛው መርከዝ ውስጥ ያለው ማለት ነው። እናሳ ነበር በጣም ብዙ ጊዜ መመክራት። ያው የሚያማትም አስም ስለነበር በዚህ ሃይማኖት ላይ እንድትሞት አልፈልግም፣ በሽታው ከባድ ነው። ስለዚህ በጣም ያሳስበኝ ነበርና እናቴ ጉዳይ እስልምና ተቀበይ፣ እስልምና ማለት በጣም ውብና ትክክለኛ ሃይማኖት ማለት እሱ ነው እላት ነበር። ቤት እየሄድኩኝ ማለት ነው። በተለይ ጁማ ቀን እረፍታችን ነውና እየሄድኩኝ እሷን መክራት ነበር። ዳዕዋ ሪከርድ አድርጌ አጠገቧ ተኛችበት አድርጌላት እሄዳለሁ ለእሷ ማለት ነው። እና ሰማለች። ያን ትሰማት ሌላ ቀን ስመጣ ደግሞ እንዴት ነው አመንሽበት ተመችሽ? አመንሽበት መሆን አለበት እስልምና ስትቀበይ። ግን ካመንሽበት ከዛ በኋላ ስትገቢበትም በጣም ትረክበታለሽ። ያኔ ስሜ ኦልሬዲ ተቀይሯል። አኗሬ ነው የምትለኝ። አኗሬ እንዴት ላደርግ? ልጅ እኮ መቀሌ ዩኒቨርሲቲ ነች። እኔን እስልምና ተቀበልኩ ማለት ጠይቂያት ነበር። እሷ በዛው ጫካ ውስጥ ገደል እገባልሻለሁ ነው የምትለኝ። ስለዚህ እንግዲህ እናት ምን ያክል እንደምታዝን ያው ለአንቺ አልነግርሽም፣ ያው ስለምታውቂው ማለት ነው። እና በጣም ታዝን ነበርና ያ በዛ ምክንያት በጣም እምቢትልና እሺ ትልና ኦልሬዲ የዛን ስታስበው እንደገና ደግሞ ታገረሽብኛለች፣ እምቢትላለች። በቃ ልጄ ገደል ትገባለች፣ በዛ ትቀርብኛለች። ስለዚህ እስልምና አሁን በቃ አልሰልምም ትለኛለች። ታይ እናቴ፣ ይሄ ነገር በሽታው እንደምታዩ ያፍንሻል፣ ታይ እያልኩ በጣም ብዙ ጊዜ ደግምላት ነበር። ይሄን አማርኛ
ዳዋ ማድርገላት ይላሉ። ብዙ ጊዜ ስለ ሞት የሚላዋ ነበር ነው ያን ነበር ሰም ተዳምጦ ማድርገውና ያን ስታዳምጥ ሷ ኦሬዲ በቃ አምናበት እሺ ብላ እስከመጣላትም ተጠብቀኝ ደረጃ ደርሳለች አምናበት ማለት ነውና ሲል በቃ ማማዬ በቃ ተመርሽው የነገር ተስማማሽ ስለ በቃ ስለመኝ ሰልማለሁ አለች። ያ ሰላም ይዛ ሰዓት በጣም ደስ አለኝና በቃ ስለማለሁ ሰልማለሁ አለች። ልጅቱም ፈለገችበት ትሆናለች ተግባ እስኪ እንግዲህ ሷ ልጅ ጀመረ ልጅቱ አንቺ ነ እስልምና እንዳትቀበይ ስለምትፈልግ እንጂ እሷ ወደ ገደል ወይም ጫካ ውስጥ ገብታል ትቀበይ አይደለም ግን አንቺ እስልምና እንድትቀበይ ስለማትፈልግ ብዙ ነገሮችን ታደርጋለች። ምክንያቱም የእናት ሆድ አዛኝ መሆኑ ስለምታውቅ ወጭም ታዝናለችና እንደዚህ ያለች አንቺን ለማራስም ነው እና እስልምና እንዳትቀበይ ስለምትፈልግ ነው አልኳት። ከመን አላህ ሱብሃነሁ ወተዓላ ሰበብ አድርጎላት በዚህ ምክንያት እሷ እስልምና ተቀበለች። ከዛ አልሐምዱሊላህ ከዛ ቆይታ በኋላ ሲስተርም መቀሌ ዩኒቨርሲቲ መጣች። ሳምንት ጁማ ቀን ነውና መጣች እኔም ተመልሼ መጣሁ። ስመጣ ቤት መታለች እሷ ሲስተር ከዩኒቨርሲቲ መታለች። ያው ያወሩ ያለ ሰላም ያለ እስልምና ተቀበያለሁ እኮ እንግዲህ እንኳን መጣሽ ልጄ ምናምን አለቻት። እሷ ቦግ አለችና አለኬ 5 ሊትር ነው 20 ሊትር ጀሪካ ባዶ ጀሪካ ብሪጋድ ጋር ወራ ባሮ ላይ ነው የምታቻት። እኔ በሰዓቱ በጣም ፊል አደረኩ እና እንዴት መታታለሽ ብዬ እኔ ታላቂ ነው ተዋትንስ እጄ ዲስ እንዴት አድርጋለሽ ብዬ እሷን መታዋት። ግዴ አንድ ቀን ተቀጥ ቤት ነግረት ማላውቅም ነበር ግን ደዛ አስተደር እኔ መታዋት። በዛ ምክንያት ያው ማዘር ተቀበለች እሷ ሞታ ሄደች። እንደዚህ ሆኖ ማዘር ስለምናን ተቀበላ አልሐምዱሊላህ የኔም የቁርአን ምርቃን ደረሰ። በጣም ደስ ይላል። ስለዚህ እናትን ይህንን መንገድ እንዳይወድርካል። አዎ አልሐምዱሊላህ። እህትስ? እህቴን ያስከውን አድረስ በዛው ነች በዛው ነው ያለች አላመነችም። ዛ ነው ማዘር ኦሬዲ ከዛ በኋላ ከትንሽ ቆይተ በኋላ ወደዛኛው ዓለም ሄዳለች። አላህ ይዘንላት። አላህ ይማራት። በሷም ላይ ልክ እሷ ምስልምና ከተቀበለች ታይም ጀምሮ እነዚህ ቤተሰቦች ኦሬዲ አማት ነበር ህክምና ሆስፒታል ነው ስላለን ያው 12ኛ ክፍል ነበርኩበት ታይም ነው። ሆስፒታል ብዙ ጊዜ ይወጣሉ ከመርከዝ እሷን ለማሳከም ሲስተር ጋር ከሙስሊማዋ ጋር ያኔ እሷንም ገንዘቧን ኦሬዲ ሰጣታል ቻልም ነበር። በጣም ትልቅ ቻሌንጅ የተፈጠረበት ታይም ደግሞ ያ ነው ሁለተኛው ጊዜ ሁለተኛው ዘመንና እሷን በጣም ሲያሰቃዩዋት ነበር። ማን ናቸው የሚያሰቃዩዋት? ልጆቿ እና የኛ አባት ባልተቤቷ ማለት ነው። ከዛን ሰዓት ጀምሮ እስልምና ተቀበለች። ከዛ ሰዓት ጀምሮ እነሱም ያሰቃዩዋት ነበር። የሚፈልገውን ገንዘብ አላት ገንዘቧን አይሰጧትም እስልምና ስለተቀበለች ብቻ። እና እኛ በጣም ለመርከዝ ነው የሚያለሁት ሲስተርም እሷንም ትንከባከው ትንሽ ከባድ ቻለንጀር በዛ ሰዓት። እኔ እስልምናን ተቀብላ መሞቷ ብቻ እና ያጽናናኛል እንጂ እሷ በዛች ህይወት ላይ እሷ እስልምና ከተቀበለች ጀምሮ እስከም የምትሞትበት አካባቢ ድረስ ያለው እንትን ለእኔም ለእሷም ከባድ ነበር፣ ለእኔም ለሲስተሪም ከባድ ነበር፣ አስቸጋሪ ነበር። ብቻ አልሐምዱሊላ በዛ መልኩ እሷም እስልምናን ተቀብላ ሞተች። በዛ ምክንያት እኔም እስልምና ተቀብላ በመሞቷ እኔም ጽናናለሁ። ያለፉት ነገሮችና ቻሌንጆች በእሷ ላይ በእኔም የመጣው ነገር ቢያብላላኝም ግን እሷ እስልምናን ተቀብላ መሞቷ ብቻ ሳስበው በጣም ውስጤ ይጽናናል። እና አልሐምዱሊላ በዚህ መልኩ ነበር እሷ ነው የነበረችው። ግን ደግሞ እድለኛ ነክ አደለ? አልሐምዱሊላ ዱኒያ ላይ ያለ የትኛውም መከራና ስቃይ እኮ አኼራ ላይ ካለው ትንሽ ዩዋ የመጨረሻዋ ቅጣት ከእሷ ጋር እኮ አይነጻጸርም። ምንም አይነጻጸርም። እና እድለኛ መሆን አሁን በቃ ያንሳስበው እኔ ያለፍኩበት ቦታ እንደዚህ ነው እያሳለፍኩት ምናምን ለእኔ ራሱ በጣም ይገርመኛል። ና አሁን የሚሰማኝ ነገር በጣም እጅግ በጣም ደስ የሚል ስሜት ነው። በዚያ ነገር ሳስበው ለእኔ በጣም አላህ ሱብሃነሁ ወተዓላ ኸይር አድርጎልኝ ነው። እና አሁን መጨረሻ እንደሰምሩ ዱዓዬ ነው ኢንሻላህ። እህት ሳለች አለች አሁን ትገናኛላችሁ? አሁን እንገናኛለን። እሷ ጋር ነው እኔም ከዚህ ካለሁበት ቦታ ስንቀሳቀስ ወይም ከሆነ ቦታ ስንቀሳቀስ ሄድ እሷ ጋር ና ሁለተኛው እናቴ መርከዝ ነው የማርፈው፣ ሌላ ቦታ አላርፍም። መካነ ሰላም ከደሴ 280 ኪሎ ሜትር አካባቢ ነው አደለ? ስለዚህ ወደ ደሴ መጣህና አልካን ዩኒቨርሲቲ ማኔጅመንት 3 ዓመት ተማርክ። ከዛ ደግሞ አሁንም እየተማርክ ነው አደለ? አረበኛ ደግሞ ወሎ ዩኒቨርሲቲ ላይ እየተማርክ ነው። አሁን ባለው በተፈጠረው ነገር ነው ትምህርቱ ተቋርጦ ወደዚህ የመጣኸው። 4 ዓመት ነው የቋንቋው? 4 ዓመት ነው አረበኛ ቋንቋው 4 ዓመት ነው። ብቻ ልኝ ወደዚህ ለመምጣት በጣም እያሰብኩ ነው። ነገሮች አላህ ካመቻቻቸው ወደዚህ መጣ እጅግ በጣም ደስ ይለኛል። እንሻአላህ ማክሲመም 1 ዓመት ነው የሚቀረው። ከዚህ በኋላ 1 ዓመት ከዚህ በኋላ 1 ዓመት ነው የሚቀረው። ስለዚህ ያ ደሴ
ተመልሶ ወደ ዩኒቨርሲቲ እንትስከሚል ያው ዝስ ቢጭርስ ደስ ይለኛል ነገሮች ቢመቻቹና ቢቻል ደስ ይለኛል ኢንሻአላህ። ይሄ ሐሳቤ ነው ዞሮ ዞሮ ወደዚህ ለመምጣት። እስቲ ወደ ልብህ ጋር እንምጣና አንድ ነገር ብናነሳ ደስ ይለኛል። አንዳንድ ጊዜ በህይወት አጋጣሚ ውስጥ እንግዲህ እኛ ብቻ በመንፈልጋቸው መንገዶች አንጓዝ አይደለ? ሁሉም ያላህ ፍላጎትና ውሳኔዎች አሉ ናቸው። ያላህ ውሳኔ ሆነና አንተ ይሄኛው መንገድ ተቀላቅለ የክርስቶስ አለይሂ ሰላም የኢሳን መንገድ እየኖርክ ነው። ይሄንን መንገድ ባትኖረው ባታገኘውና ቢቀርብስ ምን አይነት ህይወት ይኖር ነበር? ሰላም ወላሂ እሱ ነገር ምን አይነት ህይወት እንደሚኖርኝ ዝም ይስስለው በጣም አስቸጋሪና ስልቹ የሆነ ህይወት እንደምኖር ነው የታየኝ። በቃ አምሮ ላይ የተሳለው ነገር ያ ነበር። مرحبا እንግዲህ ያንን ስልቹ ያልከውን ወይ ደግሞ ልብ የማይረጋጋበት የነበረ መንገድን ተታሁ ተከክለኛው እና ቀናውን መንገድ መጣ ይሄን ህይወት መኖር ጀምርሃል። አልহামዱሊላህ ትልቁ ነገር ደግሞ ዛሬ ያለንበት አይደለ? አዎ አልহামዱሊላህ ነን ትላንትና አልፏል። አዎ የኛ ቀን ዛሬ ነው አሁን ያለንበት ነው እኛነታችን። ስለዚህ አልহামዱሊላህ ለማንኛውም እንግዲህ ስለመጣህ በጣም ደስ ብሎኛል። በእያንዳንዱ በህይወታችን ምንልስ ውስጥ የሚያበረቱ የሚያግዙ ሰዎች ይኖራሉ እና እናመስግናቸው። ኡስታዝ መሐመድ ሐሰን እንግዲህ ላገኛቸው ፈልጌ ነበር ግን ደግሞ ሀገር ውስጥ የሉ። አዎ እንግዲህ ኡስታዝ መሐመድ ሐሰን እኔ ብታገኛቸው ራሱ እኔም እጅግ በጣም ደስ ይለኝ ነበር። ያው እንዳልሽው ከሀገር ውጭ በመሆናቸው ያው ሳናገኛቸው ቀረን እና በጣም ማመሰግናቸው ከዋና በቃ በህይወት የመሰረት የሆነው በእኔ ህይወት ውስጥ ትልቅ መሰረትን መሰሶ የሆነ ሰው ነው ማለት ይቻላል። እና ስቲል ነው እስካሁን ድረስ እኔ ትምህርት እስከምጨርስ ማለት ማኔጅመንት እስከምጨርስ ድረስ ራሱ ከጎኔ ነው በሐሳብ በሁሉም ማቴሪያሎች እኔን አብሽር እንዳለ እኔ እንዳሞገሰ በቃ ልክ አባት ሊያደርጋቸው የሚችሉት ነገሮች አድርጎ በቃ ልክ እንደ አባቴ የሚቆጥረው እና ሁሌም አመሰግነው ሰው ኡስታዝ መሐመድ ሐሰን ለኔ ትልቅ ቦታ ያለው ሰው ነው። መርከዙ ሱና ልክ እንደናት ሲሄድ ተቀብላ ሰውጣ ሽግኝታ ልክ መርከዝ ሱና ሳላመሰግን አላልፍም። አላህ ሱብሃነሁ ወተዓላ ሁሌም ከፍ እንዳደረጋቸውም ዱዓይ ነው እና እነዚህ ሁሉ በተለይ እጅግ በጣም አመሰግናለሁ። ሌሎችም በእኔ ህይወት ውስጥ የገቡት በሙሉ ደስ ይላል። እንደ ሼህ ሙሂዲን የሚባሉ አሉ እሳቸውን አመሰግን ፈልጋለሁ። ኡስታዝ አህመድ ዑመር እሱ ራሱ መርከዝ ውስጥ ያለው እኔ ቁርአን ስቀራ በመሐፍዝ በታይም እኔን ትሪት ያደረገ በቃ እኔን ያጽናናን እኔን ያበሽራ ጥሩ ተርቢያ ይጂ እንዲቀጥል ላደረገኝ ለኡስታዝ አህመድ ዑመርም ስካና እንደሱ አቀርባለሁ። ላይክ ናስር መሐመድ እንደዚሁ ናስር መሐመድ ማለት በእኔ ህይወት የገባው በሙሉ ቁርአንን በጣም በደም እንዲቀራ ላገዙ በሙሉ ስካና ይደርሳቸው በጣም አመሰግናቸዋለሁ። እንግዲህ ምስጋናው ደርሷቸዋል በያሉበት። እኔ ማክብሬን ስለመጣህ እጅግ አድርጌ አመሰግናለሁ። ይሄን የመሰለ ህይወት መንገድ ላይ ተመላልሰን ለሌሎች እናሻክር ስለደረከኝም እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ከሐፊዝ አንዋር አድማሱ ጋር የነበረን ቆይታ ይሄን ይመስል ነበር። እናንተ ማብራችሁን ስለነበራችሁ እናመሰግናችኋለን። 9282 ላይ ዋኤምን በማስቀደም ሐሳቦቻችሁ ልትልኩልን አስተያየቶቻችሁንም ልታጋሩን ትችላላችሁ። እንደዚሁም ደግሞ በ0937 11 68 99 ላይም ደውላችሁ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁ ብታገኙን ብታጋሩን ህይወታችሁን ደስ ይለናል። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ኦስካር ቢዝነስ ግሩፕ እንደዚሁም ደግሞ ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናቸዋለን። ዛሬ እንግዲህ በተለየ መልኩ ፕሮግራማችንን እናጠናቀቀው በሐፊዝ አንዋር አድማሱ ቲላዋ ይቀጥል። ያላህ ሰላም ረህመትና አዝነት በሁላችሁም ላይ ይስፈን። አዑዙ ቢላሂ ሚነሽ ሸይጧኒር ረጂም قُلْ يَا أَيُّهَا الَّذِينَ هَادُوا إِنْ زَعَمْتُمْ أَنَّكُمْ أَوْلِيَاءُ لِلَّهِ مِنْ دُونِ النَّاسِ فتمنوا الموت إن كنتم صادقين ولا يتمنونه
أبدا بما قدمت أيديهم والله عليم بالظالمين قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون صدق الله العظيم